ሎክ ወገቡን እንዴት እንደሚይዝ ወንድ ነው እሱ አሁን ሴት ነች አይደል ወንድ ነው ላዋላ ያ ቦክሱ ነው ዮ ዮ ጁኒ እስኪ ያሳይ እ እጅን ሽባ አደረኩታው ኦኬ ምን አረካት አንተ እ ባል ቼ ሎክ ወገቡን እንዴት እንደሚይዝ ወንድ ነው እሱ አሁን ሴት ነች አይደል ወንድ ነው ላዋላ ያ ቦክሱ ነው ጁኒየር እስኪ ያሳየኝ እ ቦክሰኛ አሃ ኦኬ ቦክሰኛው እጅን ሽባ አደረኩታው ይሄንን እጅን ሽባ አረኩት ይሄንንም እጅን ሽባ አረኩት በኢየሱስ ስም ሄድ ያርፍ እንደምን ነሽ ተነሽ ቁም አይዞሽ ተነሽ ቁም አይዞሽ ማን ነው ስምሽ ሰኒ ከየት ሀገር መጣሽ ካፋር ካፋር ነው የመጣሽው እኔ ምንሽ ቦክስ ምናምን ትሰሪ ነበር እንዴ አራታይ አሁን እኮ እንደዚህ አንድ ጊዜ እንደዚህ አጭደሻቸው ነበር ሰው አ አልሰራም ከማን ጋር ነው የምትኖሪው ከባለቤቴ ጋር ባለቤትሽ እዛ ነው? አዎ። እንዴት ነው እስቲ ትዳር ንገሪኝ ከሱ ጋር? ሰላም የለም። አንዳንዴ እንደዚህ ታረጋዋለች አንዳንዴ አንዳንዴ አላለች አላለች። እሷ ላይ ያለው መንፈስ ነው። አንቺ እላይሽ ላይ ወንድ አለ። አብሮሽ የሚተኛ ለሊት ለሊት እየመጣ እውነት ነው። እንደ ወንድ ይገናኝሻል። እውነት ነው። አንቺ ላይ ያለው እሱ መንፈስ ካለ በነገራችን ላይ ባልዩ ይወጣ። ሰምታችኋል ብዙ ሰዎች ያገባሉ ስፒሪት ሃዝባንድ ወይም አጋንንት ባል ወይም አጋንንት ሚስት ያላቸው በሌሊት በህልም እየመጣ የሚገናኛቸው ካሉ ቤት ውስጥ ጦርነት ነው ከዛ እሷ ላይ ካለ ባልየውን ያስወጣል እሱ ላይ ካለ ሚስትየውን ያስወጣል አግብቶ መኖር ነው እንኳን ደስ አለሽ አሜን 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 ባልሽ አረፈ አሜን አንቺም አረፍሽ አሜን ባል ነኝ የሚለው ተባሯል አሜን እንኳን ደስ አለሽ አሜን ልጅ ደስ አለሽ እሱ ያለ እኮ እንዴት ልጅ ይኖርሻል አንድ ልጅ በፊት አለች 18 አመት ሆኗል ከዛ በኋላ ልጅ የለም ያቺ ልጅ ከማን ነው ከሌላ ነው ከዚህኛውም ቢያለ ምክንያቱም እሱ ነው ማሰጣት የሚፈልገው በኢየሱስ ስም የዛሬ አመት ልጅ ይዛ ትመጣለች ምክንያቱም ለመውለድ የሚያስቸግራት ነገር የለም አስቸጋሪው ከባውላ ከቤቷ ከኑሮዋ ተባሯል ነይ ተነሺ ሰናይት እንኳን ደስ አለሽ 1 2 3 4 5 6 7 ከ7 ሳምንት በኋላ ሂጂና እርግዝና ተመርመሪ አሜን ጸንሰሽ ትመጫለሽ ቻታሪያ ኮባዲያ አስተዋሽ የኔ ዳኛ ሰው ሲረዳ አሰብከኛ አስተዋሽ የኔ ዳኛ ሰው ሲረሳ አሰብከኛ አስተዋሽ የኔ ዳኛ ሰው ሲረሳ አሰብከኛ አሜን ሰኒ እንኳን ደስ አለሽ ባሏ እንኳን ደስ አለ አሜን
አፋር ላይ ያላችሁ ቅዱሳን በኢየሱስ ስም በሰኒ ምክንያት በረከት ወደናንተ ልክ ያለ ተባረኩ። ሰኒ እንኳን ደስ አለሽ። አሜን። ያንቺ ነገር አሜን። እልልታ ለጌታ። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።